የዛሬ አስተክ ታይም ፕሮግራማችን ላሊበላ ተገኝቷል። ነው ተከታተል። የላሊበላ ውቅር አብያተ ክርስቲያናት የሚገኙበት በቀድሞዋ ሮሃ ባሁና የላሊበላ ከተማ ውስጥ ነው። ላሊበላ ከአዲስ አበባ 700 ኪሎ ሜትር፣ ከባህር ዳር 330 ኪሎ ሜትር፣ ከወልዲያ ደግሞ 168 ኪሎ ሜትር ርቀት 2480 ሜትር አማካኝ ከፍታ ላይ ስትገኝ ለኑሮ ተስማሚ የሆነ ወይና ደጋ ያየር ንብረትን ታድላለች። ላሊበላ በውስጧ በሚገኙት እጹብ ድንቅ ውቅር አብያተ ክርስቲያናት ምክንያትም በዓለም መድረክ ከተላላቅ ከተሞች በላይ ስሟ የገነነና ለጉብኝት ተመራጭ ከተማ ናት። ስለ ላሊበላ ስናነሳ ሁሌም ባይምራችን የሚመጣው ሁላችንም 11 ውቅር አብያተ ክርስቲያናት ናቸው። ኳላይ የሚታየው ከ11 ውቅር አብያተ ክርስቲያናት መካከል ቤተ ጊዮርጊስ የተሰኘው ነው። ስለ ቤተ ጊዮርጊስ ወደ በኋላ ማሳያችሁ ይሆናል። በነገራችን ላይ በጥንት ስሟ ሮሃ ትባላለች። በ12ኛው ክፍለ ዘመን በዛጉዌ ስርወ መንግስት በቅዱስ ላሊበላ ነው የተቆረቆረችው ማለት ነው። ያው ላሊበላ የሚያሳውቃት እነዚህ ውቅር አብያተ ክርስቲያናት ናቸው። ነገር ግን ሌሎች የቱሪስት መስህቦችም ላሊበላ ውስጥ ይገኛሉ። ታዲያ ሰዓታችን እስከበቃ ድረስ ሁሉንም ነገር ለማሳየት እንሞክራለን። አብራችን ቆዩ። ተመልካቾች አሁን ደግሞ ያለ ነው በአለም ዘንድ እንግዲህ የላሊበላ ውቅር አብያተ ክርስቲያናት መለያ ተደርጎ የሚታወቀው እና የሚወሰደው ቤተ ጊዮርጊስ ውቅር አብያተ ክርስቲያን ነው። እንግዲህ ያለ ነው የተለያየ ስለ ላሊበላ ሲወራ መጀመሪያ የሚነሳው ይሄ ቤተ ጊዮርጊስ የተባለው ውቅር አብያተ ክርስቲያን ነው። እንግዲህ በቅዱስ ላሊበላ የቅዱስ ላሊበላ የመጨረሻ ስራው ሲሆን በስተምዕራብ አቅጣጫ እየተሰራ ነው። ቅርጹ ደግሞ የኖህ መርከብ ተደርጎ ወይም መስሎ የተሰራ ነው። በጣም ደስ የሚልና ፒስፉል የሆነ ቦታ ነው። ትንሽ መንገዷ ብታንሸራተት ነገር ትመስላለች። ለዛ ነው እንዲህ እያልኩ ማወራላችሁ። ለማንኛውም ወደ ውስጥ ገብቼ ላሳያችሁ። የውስጠኛውን የቤተክርስቲያኑ ክፍል እናየው መተናል። ጤና ይስጥልን ታዲያስ። እንኳን ደህና መጣሽ። መስፍን እባላለሁ። ታዲያስ ሁሉ ሰላም አለ። እሺ፣ አሁን ቤተ ጊዮርጊስ ነው እንግዲህ አለ አይደል? አዎ፣ ቤተ ጊዮርጊስ ነው። ቅድም ለመገዝ እንደሞከርሹ የቅዱስ ላሊበላ ቤተክርስቲያናት እነዚህ 11 ቤተክርስቲያኖች ምድራዊ ኢየሩሳሌምን ሪፕሊኬት አድርጎ ለመስራት ነበር ዋናው አላማ። አብዛኛው ሰው የዓለም ዘንድ ለመገዝ እንደነገርኩሽ በመስቀል ቅርጽ የተሰራ ቤተ ጊዮርጊስ ነው ያለ ነው። ቤተ ጊዮርጊስ በመስቀል ቅርጽ ተሰርቶ ሲምቦሊክሊ በኖህ መርከብ ምሳሌ ነው እና አሰራሩ ከላይ ወደ ታች ነው የተሰራው እና የቅዱስ ላሊበላ የመጨረሻ ስራው ነው። ስለዚህ ውስጥ ገብተን ደግሞ ሁሉ ነገር እናያለን ማለት ነው። ይሄ ነው የቅዱስ ላሊበላ የመጨረሻ ስራ ማለት ነው። ማስተራሩ ከላይ አይሹ ከዚህ ጋር ደግሞ ከገባን በኋላ ያለው ፊው አዎ ከላይ ስታይ ዴብዝና ከታች ደግሞ ላይ ስታይ የተለየ ትን ያለው በጣም ነው የሚያምር ስታይ ከዚህ ጋር እና ይሉ የደረጃውን ተሻለ ራሱ የደረጃው ስቴርሱ ይሎክ ሃው ዘ እንት የደረጃው እንት ካንዱ ወደ ላይኛው በሚትይበት ማለት ነው። ከፍ ይያለ እንትኑ ራሱ ሌቭሉ እየጨመረ የሚሄደው ዋን ቲንግ ሃው ዴ አር ስማርት በሚገርም ጃኒ ይሉ እዚህ ጋር እዚህ ድረስ ይልሽ እዚህ ድረስ ዋተር የውሃ ልክ የሚባላል አይደለ? የውሃ ልክ ዋተር ሌቭሉ ይሄ ነው። ከዚህ ጀምሮ ነው ዋናው ቸርቹ ቤዝመንቱ ከዚህ ወረስ ነው ማለት ነው። እንግዲህ ጫማ ወልቀን ውስጥ እንገባለን። እሺ፣ ቤተ ጊዮርጊስ በምድራዊና ሰማያዊ ኢየሩሳሌም ምድብ ከተወከሉት አብያተ ክርስቲያናት ውስጥ አንዱ ነው። ደቡብ ምዕራብ አቅጣጫ በቅርብ ርቀት በሶስተኛው ምድብ ብቻውን የሚገኝ ቤተ ክርስቲያን ነው። ታልሽ ማን ወደ ውስጥ እንገባ። ከውስጥ ከውጭ በኩል ረዘም ያለ ነው። በጣም ተዋለስት ነው።
15 ሜትር ይሆናል ከውጭ ውስጥ ላይ ሲታዩጣራው ደግሞ ሲሊንጉ ቀረብ ያለ ይመስላል ምክንያቱም 12 ሜትር ነው ውስጣው ተክላላ ስንት ነው 3 ሜትር ቴክነስ አለው ማለት ነው 3 ሜትር ቴክነስ አለው እና አሁን እኛ የገባነው ከምዕራብ ወደ ምስራቅ ነው ማለት ነው ነቤተ ጊዮርጊስ እንግዲህ ቅዱስ ላሊበላ መጨረሻው ስራዬ ነው እና ጥንታዊ መስቀሎች አሉ እንደዚያም መጾር ይባላሉ እና ያው ጥንታዊ ስሞች ናቸው ሌላም ደግሞ ቅዱስ ላሊበላ ከሰራቸው እነዚህ ቦክሶች ከመጨረሻው ስራ መሆኑ ማለት ነው እነዚህ ቦክሶች አሉ እዚህ ጋር ጥንታዊ ናቸው እና ቁልፍ ነገር የታሽ ስክሩ ነገር እንትኑ ያስክሩ ሎክ ነው ስክሩ ሎክ ነው ያን እና በ12ኛው ክፍለ ዘመን ሁሉ ነገር ካለቀ በኋላ ቅዱስ ላሊበላ የመጨረሻው ስራ ስለሆነ እዚህ ትቶታል ማለት ነው እና የማቴሪያሎች ቱልሶቹ እዚህ የሚያስቀምጥበት የነበረ ነው እና ያንዳንዱ ቤተክርስቲያኖች ራሱ የሆነ አርክቴክቸር ህንጻና ከቤተክርስቲያኑ በጣም በሚያምራ የመልኩ ያርጉ ይቀርጻቸውና የራሱ የሆነ ትውበት አላቸው ማለት ነው ሚገርም ነው ግን ስማ እና ይሄኛው ስታይ ለስለሰለል ለብዙ ጊዜ አገልግሎት መስጠቱን ነው የሚያሳይሽ ይሄ አላቱ አሁን ይሄ ወዝ ምናምን ነገር ይመስላል አይደለ ለብዙ ዘመን ቤተክርስቲያኑ ልክ ተቀርጾ ተገንብቶ ካለቀም ጀምሮ ስቲል አክቲቭ ነው ማለት አገልግሎት ይሰጥ አንድ ቀን ተቋርጦ ያቀር ነጣራው ነው እንደምታዩ ሁሉም ከአንድ ወጥ ነው ደሞ እኩል ተደርጎ ነው የተጠረበው ሲሜትሪካል ናቸው በቃ በጣም ይገርም ነው እሱኮ ነው ዋናው የሚያስደምመው የቅዱስ ላሊበላ ስራዎች አም ባለንበት በኢንጂነሪንግ በኪነ ህንፃው የምንጠቀምበት ወይ ነው ያደረጉት እንደ ቀድሞ ራሱ የውሃ ተፋሰስ ድሬነጅ ምን ይሏል አለ ተፋሰሱ ራሱ በደንብ አርጎ ያሰር 23 ዲግሪ ዲክላይን ያደረገ ነው ግን በደንብ አርገሽ ሜጀር ስታደርጊ ነው ታውቂው የምትችል በእይታ ግን ፊል አታረጊው ያው በጣም ይገርም ነው እኔ በቪዲዮና በፎቶ ነው እስከዛሬ ድረስ ማቀው አይቼም በደንብ ምለየው ቤተ ጊዮርጊስ ነው አሁን ያለንበት ነው ያው የሚታወቀው እሱ ስለሆነ ማለት ነው እና እንደዚህ ይገርመኛል ካንድ ከወጥ ድንጋይ ተፈልፍሎ መሰራቱ ግን ውስጥ ሆኜ አሁን ሳየው የሆነ የተለየ ነገር አለው በጣም በጣም ይገርም ነው አሁን ወዴት ነው ምን ሄደው አሁን የሚከተለው ቤተክርስቲያን እንሄዳለን ማለት ነው እና ውጫዊ ገጽታውን እናያለን አሰራር ጠባቡ ረቂቅነት ጎብኚዎችን ባግራሞትና ባድናቆት አፍ የሚያስይዘው ቤተ ጊዮርጊስ 12 ክፍት መስኮቶች 9 ዝግ መስኮቶች 3 በሮችና 7 ደረጃዎች አሉት። የጸበል ቦታና አነስተኛ ዋሻዎችም ከቤተ ክርስቲያኑ በግራና በቀኝ ይገኛሉ። ያ ዳኒ እንደምትይኛ ዋሻ ውስጥ እንታይሽ አጽሞች 3 ናቸው እና እነዚህ ቅዱስ ላሊበላን ለማየት ከኢየሩሳሌም ነው የመጡት እና እዚህ በደረሱ ጊዜ እጅግ በመማረክና የእግዚአብሔር ጥበብ የተገለጠበት ቦታ በመሆኑ በጣም በመገረም ቀሪ የሕይወት ዘመናቸውን እዚህ ለመሆን በመወሰን እድሜያቸውን ያገለገሉ በመነኮሳትነት ያገለገሉ እዚህ ኖሩ። ሕይወታቸው ሲያልፍ እዚህ ተቀበሉ። እዛ አጽማቸው እስካሁን ድረስ በቃ እንደዚህ ነው። አዎ ቆዳው ይታሽም እግራቸው ይታየኝ። አዎ ይሄ ሁሉ የዛን ጊዜ የተሰራ ነው። በቃ በዛን ጊዜ ምንም የተጨመረ ነገር የለም። ላሊበላን የጎበኙ ሁሉ የሚስማሙበት አንድ ነገር አለ። ይኸውም በአይናቸው ያዩትና በእጃቸው የዳበሱትን ጥበብ በቃላት አሟልተው መግለጽ አለመቻላቸው ነው። መጻፍ እንደማይቱ እንዳልቀለላቸው ለማሳየትም ቃላት ላሊበላን ለመግለጽ ሰነፉብን ይላሉ። በ16ኛው ክፍለ ዘመን ኢትዮጵያን ሲያስስ የነበረው ፖርቹጋላዊው ካህን ፍራንሲስኮ አልፋሬዝ ደግሞ ስለ ላሊበላ ያየውትን በቃላት ብጽፈውስ ማን እውነት ብሎ ያምነኛል ብሏል። በሁለት ስንኝ ብቻ ቃላት እንዲህ ብለው ገልጸዋቸዋል። አይኔ አለማየ እግሬ ደርሶ የድንጋይ ወጋግራ የድንጋይ ምሰሶ። ሌላው ደግሞ ይሄ እዚህ የምናየው ቤተ ጊዮርጊስ የላት የመጨረሻ ስራው የኖህ መርከብ ምሳሌ ነው። ኖህ እንግዲህ በኖህ ዘመን ጊዜ በውሃ ሙላት ኖህ ስለነበር ኢኖሰንት ፋሚሊ ከተለያየ ዝርያዎች የሚፈልግ ጸዋትም ሆነ ተባታይን አነስትም የምትፈልገውን ያዝና ወደ መርከብ ምድርን በላጠፋት ነው ሲለው መርከቡን ሰርቶ በኋላ የተረፈ ነው ይላል። እና ይሄ በኖ መርከብ ምሳሌ ስለሆነ ማለት ነው ተሻለ አንድ ፓርት አለው
هولت سوستال ولا ليراو دغ مزات ايتشال فيك ويندو منلاچو مهم ي مثلني يمسكوت بروجكتس يمس يمسكوت قصوتش علوت انسو نوخ لوور بارتون تاتشو كول يالوم برنا مسكوتش زغتوال لمن دورينج ذا فلاد وها انداغبابت نا يزان ينوح مركه مثال يمسانيو ليروچ دغ مال يلاينيو كفتي هونو دغ مندنو لملاكت በእንትኑ ጊዜ ማለት ነው በፍለዱ ጊዜ ወፋ ተወጣ ተገባ ቸክ ታረግ ነበር ከኖ እየተላከሽ ነው ምክንያቱም ውሃው መውረዱና ለመውረዱን ወፋ ቸክ ታረግ ነበር በሶስተኛው ግን ምን አደረገች ወፋ ወጣ የወይን ዘለላ ይላል የሚለው የወይራ ዛፍ ይዛ ቆርጣ ተመለሰች የዛንም ጊዜ ኖህ ምን አለ ውሃው እንደጎደለ አወቀና ከፍቶ ወደ ምድር ወረደ ይላል እና ይሄም ደግሞ እዚህ ጋር ሰራ ፑሉ ያን ሲምቦሊክ ያደርጋል ይችኛው አፓርት ምንድነው እዛኛው ኮርነር ስነው ያኛው ቀጥ ያለ አይደል ቀጥ ያለ ነው ይሄኛው ግን ምን አለ መሰለሽ ኖህ በተናወጠ ጊዜ ሄዶ ያረፈው እት ላይ ነበር ማውንት አራራት ወይም የአራራት ተራራ ላይ ሄዶ ያረፈው አራራት ተራራ ላይ እቺ ሲምቦሊካሊ ታይሻል አይደል እንዴ ይኸውልሽ እነዚህ ናቸው ፌክ ያናቸው እሽዋ ስታይን ትይ መስል ዲዛይኑ ግን ምንም ነገር የለም ካንድ አለት ነው እና እነዚህ ፕሮጀክቶች ያቸው በጣም ይገርማል በጣም አሁን ወደ ሌላኛው እንይታደለ እዚህ ላሊበላ ውስጥ የሚገኙ አብያተ ክርስቲያናት በሶስት ምድብ ተከፍለው የሚመደቡ ሲሆን በሁለተኛው ምድብ ውስጥ ቤተ መድኃኒዓለምና ቤተ ማርያም ይገኛሉ። አሁን ደግሞ የምንገኘው ከ11ዱ ውቅር አብያተ ክርስቲያናት ውስጥ እንግዲህ ቤተ መድኃኒዓለምና ቤተ ማርያም ነው የምንገኘው። ያው አጠገብ ላጠገብ ስለሆኑ ነው ኳላ የሚታየው ቤተ ማርያም ጋር ነኝ ያለሁት ነገር ግን አጠገቡ ደግሞ ቤተ መድኃኒዓለም ይገኛል። በግዕዝ ፈቱ በነገራችን ላይ ቤተ መድኃኒዓለም ቀዳሚውን ስፍራ ይይዛል። በስፋት ደግሞ የቤተ መድኃኒዓለም ማለት ነው በስፋት 38 የውስጥና 34 የሚሆኑ ደግሞ በአጠቃላይ 72 የሚሆኑ አምዶች አሉት። የአፍራይ ገባ መስቀልም መገኛ ነው ቤተ መድኃኒዓለም ቤተ ማርያምንም ቤተ መድኃኒዓለምንም ውስጡ ገብተን የምናየውና ተከታተሉት። እና ንጉስ ላሊበላ ከሰራቸው ቤተክርስቲያኖች 11ዱን በተለያየ ግሩፕ ያደርጋቸው ስለዚህ ምንጀምራውን ከዚህ ከኖርዝ ግሩፕ ወይም ዳይሬክሽኑ በሰሜን ባለው እንጀምራለን። የመጀመሪያ ቤተ መድኃኒዓለም ይባላል። ያ ትልቁ ቤተክርስቲያን ቤተ መድኃኒዓለም the largest of all በጣም በግዙፍነቱ ከሁሉም ሳይዙ በጣም ትልቁ እሱ ነው። ከዛ በሚቀጥለው ደግሞ ማህሊርና መሐል ላይ ያለው ምታይሽ ቤተ ማርያም ይባላል። ያ የቅዱስ ላሊበላ የመጀመሪያ ስራው ነች። ስለዚህ ወደ ውስጥ ገብተን እናያለን። እሺ ደስ ይለኛል። በግስፈቱ ቤተ መድኃኒዓለም ከሁሉም ውቅር አብያተ ክርስቲያናት ትልቁን ቦታ የሚይዝ ሲሆን ከዚሁ ምድብ የሚገኙ አብያተ ክርስቲያናት ማለትም ቤተ መስቀል የተወሰነ ክፍሉ ከዋሻ ጋር በመያያዙ ቤተ ደናግል ዋሻ ውስጥ በመሰራቱና ቤተ ሚካኤል ቤተ ጎሎጎታና ቤተ ደብረሲና አንድ ጣራ በመጋራታቸው የተለየ ገጽታንና ውበትን የተላበሱ ናቸው። 10 ቤተ ክርስቲያኖች አሉ። የ10 ትዛዛት 10 ኮማንድመንት ነው ዴዲኬሽን ናቸው። አስራር ሲምቦሊካሊ ለምን አንዳንድ የጥያቄ ለምን አንድ ሰርቶ ይበቃው ነበር ሁለት ለምን ይበቃው ለምን አስራራቸው ሪዝን አላቸው። ስለዚህ ከመጀመሪያው ሲንጀምር ቤተ መድኃኒዓለም በጣም ዘ ላርጀስት ነው ትልቁ ነው በይዘቱና የአብርሃም ድንኳን ዴዲኬት ያደርጋል። እና ውጭ ላይ እንደምታያቸው አንዳንዶቹ ምሰሶዎች ሪስቶርድ ተደርገዋል ሪስቶሬሽን ናቸው። እና በ1954 ነው በእኛ ቆጣጣ ሪስቶር የተደረገው። እና እንደምታዩ ደብዙ በጣም ወርታች ነው በጣም ረጅም ነው አላይሽ አይደል ቁመቱ ነው እንግዲህ ምክንያቱም ከዛ ጀምሮ ነው ወለታች ከርቭ ቺዝል ያደረጉ የብሪክሱን ያወጡ የጣሉ ምናምን ሴንቲሜትር ይሆናል አሁን ኦሞስኪ ገመሽ ከ200 ከ150 200 ላይ ይሆንም በጣም ደብዝ ነው በጣም እና እነዚህ ዋሻዎችም ደግሞ ትላንትም እንዳየናቸው ጎርጊስ ላይ ማለት ነው መቃብሮች የነበሩት ናቸው ኮፍን ምናምን አድርገው አሁን ግን ያው የሚጸልዩበት ቦታ ነው ማለት ነው። ቅዱስ ላሊበላ ቤተክርስቲያኖችን አንጾ ከጨረሰ በኋላ እንግዲህ ያው ቅዱስ ላሊበላ ቅዱስም ነው ንጉስም ነው
ካህንም ነው። ቅዱስነቱ ይሄን የእግዚአብሔር ማደሪያ ቤተክርስቲያን ስለሰራ ቅዱስ ያሰኘዋል። በእግዚአብሔር ሕግ ስለኖረ ሌላ ደግሞ ካህነቱ ቄስም ነው። ንግስናም አለው። ለዛ ቅዱስ ላሊበላ ክህነትና ቅድስናን አጣምሮ የያዘ ነገስታት ነው። ስለዚህ ቅዱስ ላሊበላ ልክ እነዚህን ኪነ ህንፃዎችን ቤተክርስቲያኖችን ውቅር አብያተ ክርስቲያኖች ካንድ አለት ካንድ ቋጥኝ ሰርቶ ከጨረሰ በኋላ ከሰማይ የወረደ የወርቅ መስቀል አለ። በሱ እነዚህ መቅደሶች ባርከህ አስጀምራቸዋል። ስለዚህ ያ መስቀል የሚገኘው እዚህ በስፋት ትልቅ የሆነ ቤተ መድኃኔዓለም ቤተክርስቲያን ውስጥ ያለው እንግዲህ ይሄ ነው። ያው ቅድመ መግለጽ የሞከርኩት 7 ኪሎ ግራም በላይ ከሰማይ ወርዶ ለቅዱስ ላሊበላ ለንጉሱም ለካህኑም የተሰጠው ደናይት በጣም ከልቤም ነክሽ በጣም እድለኛ ነሽ። መስቀሉ ያው አፍራ ገባ ገበሬታን ተብሎ የሚጠራ መስቀል ነው። ወርቅ ነው፣ እንቁ ነው፣ አልማዝ ነው ተብሎ ማወቅ አይቻልም። ከሰማይ የወረደ ነው። ይህ መስቀል ከወጣ ህሙማን ፈውሶ አድኖ ይመለሳል፣ የተጣሉትን ያሳርጋል። በዚህ ስለዚህ ይህ መስቀል አሁን 900 ዓመት አልፎታ ከብኮ ህንፃው ጋር ነው እንግዲህ ተያይዞ የመጣ ነው። ይህ መስቀል የተባረከ የተቀደሰ በመሆኑ ለእናንተም ቡራኪ አግኝታችኋል። እግዚአብሔር ይባርካችሁ። አሜን። አሁን እንግዲህ ከቤተ መድኃኔዓለም ወደ ቤተ ማርያም በዚህ ጋር ነው የምናልፈው ማለት ነው። እና ዋሻው ይሄ ነው። አሁን ቤተ ማርያም ውስጥ ገባል። አሁን ቤተ ማርያም ነው ያለ ነው ማለት ነው። ቤተ ማርያም የመጀመሪያ ስራው ነው አይደል? እውነት ነው፣ እውነት ነው። ከቤተ መድኃኔዓለም ጎን ለጎን የምትገኘው ቤተ ማርያም የቅዱስ ላሊበላ የመጀመሪያው ስራ ስትሆን የተፈለፈለችውም ከምድር ቤትና ፎቅ ሆና ሲሆን ክፍሎቿ፣ አምዶቿ፣ በርና መስኮቶቿ ሁሉም ሃይማኖታዊ ምሳሌ እየተሰጣቸው የተሰሩ ናቸው። ላብነትም ፎቁ ላይ የሚገኙ 7 ክፍሎች የ7ቱ ሰማያት ምሳሌ፣ 12 አምዶች የ12ቱ ሐዋርያት ምሳሌ እንዲሁም የክርስቶስ ህቡ ስሞች እንደተጻፉበት የሚታመነው የ13ኛው አምደ ብርሃን የወልደ እግዚአብሔር ምሳሌ ናቸው። መተከ ቤተ መድኃኔዓለም መተን አሁን ወደ ቤተ ማርያም ገብተናል ማለት ነው። እንግዲህ እንደምታዩ ቤተ ማርያም ማለት የቅዱስ ላሊበላ የመጀመሪያው ስራ ነው። እና መጀመሪያ ስራ ዝጀመረ ስራውን የጨረሰው በመስቀል ቅርጽ የተሰራ ቤተ ጊዮርጊስ እሱ ላይ ነው የጨረሰው ማለት ነው። ሌላው ደግሞ ከዚህ በተጓዳኝ የምናያቸው ማለት ነው በየገና ጊዜ ላሊበላ ላይ ሴሌብሬት ይደረጋል። ለምንድን ነው ሞር ሃይሊ ሴሌብሬት የሚሆነው? አይደንቲካል ዴይ ስለሆነ የበርዝ ቅዱስ ላሊበላ የተወለደበትም ቀን ስለሆነ ታሳዝጥ የዛን ሰዓት በጣም ይደምቃል ላሊበላ። እና የዛን ሰዓት ካህናቶቹ የሚያሸበሽቡበት ቤዛ ሁሉ እዚህ ላይ ነው። በቲቪ ነው እኔ እንኳን ማውቀው። ያ እንደ ምናልባት ቦታው የት ነው ብለሽ ብጠይቀሽ ከሆነ ክሊር እንዲያደርግሽ ማለት ነው። ይሄ ፑል ወይ ግንዳ ባፕቲዝማል ፑል ይባላል። ይሄ ፈርቲሊቲ መሃን የሆኑ ሴቶች ወይ ወንዶችም በተፈጥሮ እምነት ነውና የሚያድነው የኋላ ደግሞ የእግዚአብሔር ቃል መንፈስ አርፏል። ስለዚህ እዚህ ጋር ይጠመቃሉ እና እምነት ያላቸው ሰዎች ብዙ ሰዎች ያ ነገር የተፈታቸዋል እና ይሄ መሃን የሆኑ ሴቶች የሚጠመቁበት ፈርቲሊቲ ፑል ነው ማለት ነው። እያንዳንዱ ቤተክርስቲያን ዩኒክ ፊቸር አለው ከአንዱ ወደ አንዱ የሚለይበት እና አንደኛው ዩኒክ ፊቸሩ የቤተ ማርያም ነው እና ቤተ ማርያም ላይ መስኮቶች ላይ የምናያቸው የተለያየ መስቀሎች አሉ እና ከነሱ መስቀሎች አንዱ ይሄ ነው። ስዋስቲካ ይባላል እና ስዋስቲካ አንዳንዴ ቫይስ ቨርሳል ስለሆነ የናዚ ምናምን ይላል ግን እሱ አለ የናዚ በሌላ መልኩ ነው። ይሄኛው ግን ስዋስቲካ ክሮስ ወይንም ሳይን ኦፍ ፌሚኒቲ ፌሚኒቲ ከእሱ ጋር የሚገናኝ ነው እና ከቅድስና። ሌላው ደግሞ እዚህ ጋር ሴንት አንድሪ ክሮስ የሚባል አለ የግሪክ መስቀሎች አሉ እና ቤተ ማርያም የራሷ ለየት የሚያደርግ የተለያየ የመስቀል ቅርጾች አሉት ማለት ነው። ደወሎቹ ጋር ምናምን ላይ ታይሻ ደወሎቹ ነዛ ቅዱስ ላሊበላ በህይወት ዘመን እያለ ልክ ቀን ቀን እየሰራ እያለ ይሰራ ይጨርስና ማታ ላይ ለጸሎት ጊዜ የቅዱስ ላሊበላ ጸሎት ቦታ ያ ነው። የት ነው? ደወል ውስጥ ያለ ደወል እና መስኮቶቹ ጋር ደወሉ ውስጥ ነው። በቃ ይሄም ያም አንድ ነው። ሁለቱ መስኮት ያለው ነው። መግቢያ ያለው እንዴ? አለ ስቴርስ አላቸው በዛ ላይ ይወጣልና ቅዱስ ላሊበላ የሚጸልይበት ቦታ የነበረው ያ ነው። ኦኬ። እና ያረፈውም
እዛው ቦታ ነበርና ባቡነ ገብረ መንፈስ ቅዱስ ነው ስኮርት የተደረገው እንትኑ ማለት ነው። ተመልካቾች እንግዲህ ዛሬ ደግሞ በጧት ተነሳንና ከላሊበላ ወደ 42 ኪሎ ሜትር መተን የብርሃነ ክርስቶስ ገዳም ልንሄድ ነው። አሁን ትንሽ የእግር መንገድ ነገር አለችስ እሱን እየወጣን ነውና አየሩ በጣም ነው የሚበርደው። ቀደም እንዳልኳችሁ እንግዲህ ወደ ገዳም እየሄድን ነው። አሁን በእግራችን ስንወጣ ትንሽ ሳይሆን በደንብ ዳገት ነገር ነው ቦታው። የ15 ደቂቃ የእግር መንገድ ነው። በጣም የሚያምር ቪው ያየሁኝና አስቆምኩ አንተንም። ኳላይ በጣም የሚያምር ቪው ነው ያለው። ጉሙ ደስ ይላል። ይቀዘቅዛል፣ በጣም ይቀዘቅዛል። በቃ ኑ ተከታተሉ። ቀደም እንዳልኳችሁ እንግዲህ የእግር መንገዳችንን ተጉዘን 15 ደቂቃ ብለውን ነበር። ነገር ግን ከዛ በላይ ይፈጃል ወይ ደግሞ ሜቢ በሀገሬው ሰው 15 ደቂቃ ብቻ ሊፈጅባችሁ ይችላል። ነገር ግን እኛ ዝናብም ነበረው ምናምን በጣም ቦታ ያምራል። ቀደም እንዳልኳችሁ በአካልና በካሜራ እርግጠኛ ነኝ አንድ አይደለም። እናንተ ቲቪ ላይ ስታዩት እና እኛ እዚህ በአካል ተገኝተን ፊልስ እናደርገው በጣም ማይገናኝ ነገር ነው። በጣም ያምራል በአካል። ብዙም ዝናቡም የእግር መንገዱም ያን ያህል አልታወቀንም ለማለት ነው። አሁን መጨረሻ ላይ የብርሃነ ክርስቶስ ገዳም መግቢያው ጋር ደርሰናል። በነገራችን ላይ ይህ ገዳም ላሊበላ ከተመሰረተበት ከ80 ዓመታት በፊት ቀደም ብሎ የተመሰረተ ገዳም ነው። እንግዲህ በዛን ጊዜ ንጉስና ካህን ተብለው ከሚጠሩት ከአራቱ የስርወ መንግስት ውስጥ በአንደኛው የተመሰረተ ነው። ይህ ታሪካዊ የዋሻ ገዳም እንግዲህ ከአራቱ ንጉስና ካህን ተብለው ከሚጠሩት ከዛጉዌ ስርወ መንግስት አንዱ በሆነው በንጉስ ይምርሃነ ክርስቶስ የተመሰረተ ገዳም ነው። በነገራችን ላይ የቅዱስ ላሊበላ ወንድም ናቸው። ለማንኛውም ወደ ውስጥ እንግባ። ቀሚሴን አድርጌ እኔም ወደ ውስጥ ልገባ ነው። ተከታተሉኝና አብረን እናየዋለን። ገብተናል ወደ ይምርሃነ ክርስቶስ የዋሻ ገዳም ውስጥ እንገኛለን። እሺ ያው እንግዲህ እንደ ውስጥ ገብተናል ውጭ ላይ እንዳየነው ማለት ነው። ይምርሃነ ክርስቶስ እንግዲህ ከላሊበላ 80 ዓመት ቀደም ብሎ የተሰራ ቤተክርስቲያን ነው። እንግዲህ ቤተክርስቲያኖቹ አስተራራቹ ስናየው የላሊበላ ከአንድ አለት የተቀረጸ ነው ከላይ ወደ ታች ነው። የይምርሃነ ግን ከታች ወደ ላይ የተሰራ ነው። ቢልት አፕ ነው እና ለየት የሚያደርገው ዩኒክ ፊቸሩ ዋና ምንድነው ከባህር ላይ ነው የተሰራው። ቤተክርስቲያኑ ልክ እንደ ጀልባ የመንሳፈፋ ያለው እና እዛ መስኮቶች አሉ እና ያለ ማለት ነው። ከዛ ወደ ውስጥ ከመጣ አባታችንን እናገኝተን እንት እንላል። እንግዲህ ያው ጣራው እንደምንዳው ውስጣዊ ክፍሉ ነው። ይሄ ኦልሞስት ያው ጥንታዊ ስዕሎች ናቸው። ልክ በኢትዮጵያ ኦርቶዶክስ የስዕል አሳሳል ዘይቤ የሰሩ ናቸው። ጥንታዊ ናቸውና በጣም የሚገርምሽ አሁን ኦልሞስት ከጊዜ ብዛት ትንሽ ዳርክነስ አላቸው እንጂ ሁሉም ባይብሊካሉን ወደ ስዕል ነው የተገበሩት። ዘላስ ሰፐር የጌታ ራት የምንለው እያንዳንዱ ደግሞ ጌታ ኢየሱስ ክርስቶስ እግራቸውን ሲያጥብ የሐዋርያት ስነ ስቅለቱ ዲቴልስ ነው የሚያሳየው ይሄ። እና ደግሞ እነዚህ ብናያቸው ጣራዎቹ ሲሊንጎቹ እንደነዚህ እና በዙሪያውን በሚነ ዘጠኝ አሉ። የዘጠኝ የክለርጂ የምንላቸው የነሱ ዴዲኬሽን አንዱ ከአንዱ ይለያል።
የሱን ዴዲኬት ያደርጋል እና እነዚህ ምናቸ ፕሮጀክሽኖች በሙሉ ከሶስት ነገር የተሰሩት ከእንጨት ከድንጋ ከእምነበረድ እና እንደ ሲሚንቶ ተቀመበት ምንድነው ላይምስቶን ያልኳችሁ ያን ኖራ በማቃጠል ሲሚንቶ ስራን ነበር በ11ኛው ክፍለ ዘመን ይሄን የተቀመሙት ማለት ነው እና በጣም የሚገርም ስላዊ መግለጫ አለው ስንት ጊዜ ሆነው አሁን ይሄ ኦልሞስት 1 ሺህ አመት ሆኖታል ከላሊበላ 80 አመት ይቀድማል ስንት ጊዜ እንደፈጀበት ንጉስ ኢምራን ነክርስቶስ ይሄ 10 ወር አስር ወር ነው የፈጀው እንግዲህ ኮምፓሪዥን ውስጥ እንግባ እንግዲህ የላሊበላን 23 አመት ነው ይሄ እንግዲህ 10 አዎ እና እዛ ደሞ የማሳይሽ ማለት ነው ይሄ ቤተክርስቲያኑ አስራሩ በኖህ መርከብ ምሳሌ ነው የተሰራው አስራሩም ከኋላይ ነው የተሰራውና ቤተክርስቲያኑ ሲሰራው ላይ እንደዚህ የምታዩት ማለት ነው በእንጨት በድንጋይ በአፈር አድርጎ የተሰራውና ይሄን ታዩት ታይሻል ይሄ ውሽ በጣም ረንተን ያለው ይሄ እጥቶታሽ ነው ይሄ ሲ ወሃለው እና ረግረጋማና ባህሩ ከዛ ለዛ ነው ይሄ አስራሩ የኖህ መርከብ ይመስላል ማለት ነው እዚ ስር ምንድነው ያለው እዚ ጋር እንጨት አይታይሻል እንጨት ተለብሮበት ድንጋይ አለው ከኮ ከሱ ስር ምንድነው ወሃለ ወሃለ እና ቤተክርስቲያን ኦን ቶፕ ተሰርቷል ላይ ተስካው ሆላ ላይ ተሰራ ካው ላይ ተሰራውና የኖህ መርከብ ያሰኘው እሱ ነው ማለት ነው እንግዲህ ተመልካቾቼ የዛሬው ስታክ ታይም ፕሮግራማችን ይህንን ይመስል ነበር። እኛ በጣም ደስ የሚል ቆይታ አሳልፈናል እዚ በካሜራና በአካል አንድ አይደለም ብያችሁ ነበር ቅድም ይሄኛውም ሲታይ እኔ እንግዲህ በቪዲዮ ብዙ ጊዜ ላሊበላን አይቻለሁ አሁን በአካል መጥቶ እንደማየት ግን በጣም የሚያስደስትና ፒስፉል የሆነ ፊሊንግ ያለው ስለዚህ መታችሁ እዩት የዛሬው ስታክ ታይም ፕሮግራማችን ይህንን ይመስላል በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን